ዳኒቲ ቤተሰቦች ሰላም ናችሁ እንዴት ናችሁ ዛሬም እንግዲህ እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ በዚህ ቻናል እንደምታውቁት አካውንቲንግ እና ኢትዮጵያ ታክስ ሲስተም ነው ማስተምርበት ለዚህ ቻናል አዲስ ሆናችሁ ሰዎች ካላችሁ ሰብስክራይብ አድርጉ ዛሬ ይዤላችሁ የመጣሁት ምንድነው አንድ ተቀጣሪ ሰራተኛ ኦቨርታይም ቢሰራ ወይም ትርፍ ሰዓት ቢሰራ ከተቀመጠለት ሰዓት በላይ ቢሰራ እንዴት አድርገን የፔመንቱን እንሰራለታለን ወይ ደግሞ ክፍያውን በመልኩ ካልኩሌት ማድረግ እንችላለን የሚለውን ታክሱንስ እንዴት ነው ካልኩሌት ማድረግ የምንችለውን የሚለውን ነገር ነው ማሳያችሁ ማለት ነው ስለዚህ እንደ አንድ አካውንታንት እናንተ እነዚህ ነገሮች ማወቅ የግድና መረዳት መቻል አለባችሁ ማለት ነው ስለዚህ እንደሚታወቀው አንድ ሰራተኛ አጠቃላይ በቀን ውስጥ 8 ሰዓት የመስራት ግዴታ አለበት የተቀመጠው እንትን ማለት ነው በሳምንት 48 ሰዓት ነው በወር ደግሞ 240 ሰዓት መማረግ አለበት መስራት አለበት ማለት ቶታሊ 240 ሰዓት የመስራት ግዴታ አለበት ማለት ነው ስለዚህ ለምሳሌ ይዤላችሁ የመጣው 3 ግለሰቦች እዚህ ጋር 3 ተቀጣሪ ሰራተኞች ኦቨርታይም ሰሩ እንበል ስለዚህ መጀመሪያ ማወቅ ያለብን ግሮስ ሳላሪያቸው ስንት ነው የሚለው መታወቅ አለበት ያልተጣራ ደሞዛቸው ማለት ነው ለእያንዳንዱ እዚህ ጋር ይሄው ተቀምጧል ስንት እንደሆነ ለአበበ 6055 አለ ለጫልቱ እንደዚህ ያለ ሁሉም አለ ማለት ነው ከዛ ምን ማወቅ ያለባችሁ ኦቨርታይም ሃወር ወርከርስ ምን ያህል ኦቨርታይም ሰሩ የሚለውን በሰዓት ማስቀመጥ አለባችሁ ማለት ነው ስለዚህ አበበ ስንት ሰርቷል እዚህ ጋር 2 ሰዓት ሰርቷል ለምሳሌ ያስቀመጥኩላችሁ ጫልቱ 3 ሰዓት ሰርታለች ቶማስ 6 ሰዓት ሰርቷል ሰይድ 2 ሰዓት ሰርቷል ሃኒ 4 ሰዓት ሰርቷል አሁን እነዚህን ካወቃችሁ እነዚህ ለምሳሌ አበበ 2 ሰዓቱን የሰራው መቼ ነው በምን ሰዓት ነው የሚለው ደግሞ መታወቅ አለበት አበበ በምን ሰዓት ሊሰራ ይችላል ለምሳሌ በትርፍ ሰዓቱን የሰራው ቅዳሜ ቀን ሊሆን ይችላል እሁድ ቀን ሊሆን ይችላል ከምሽቱ 4 ሰዓት በኋላ ሊሆን ይችላል ከ12 ሰዓት እስከ 3 ሰዓት ባለው ሰዓት ሊሆን ይችላል ስለዚህ የግዴታ እነዚህ ነገሮች መታወቅ አለባቸው ለምንድን ነው እነዚህ ነገሮች ማወቅ ያለብን የግዴታ ሶስተኛ ማወቅ ያለብን ሬቱን ለማግኘት ማለት ነው ሬቱ እዚህ ጋር የተቀመጠ እነዚህ የሚቀያየሩ አይደለም የበየጊዜ ሊቀያየሩ ይችላሉ ግን አሁን ላይ ያለው ነው የመነግራችሁ ኦቨርታይም ከ12 ሰዓት ከምሽቱ 12 ሰዓት እስከ 4 ሰዓት ሶይስ ከምሽቱ 4 ሰዓት የሰራ ከሆነ በመናባዛለ በ1.25 እዚህ ጋር ይሄው ቶማስ አሁን የሰራው 6 ሰዓቱን የሰራው መቼ ነው ማለት ነው በ1.25 ነው ሬቱ የተቀመጠው ያ ማለት ቶማስ የሰራው ከምሽቱ 4 ሰዓት እስከ ንጋቱ 12 ሰዓት ነው የሰራው ማለት ነው ስለዚህ ቶማስ 6 ሰዓቱን የሰራው መቼ ነው የሚለው ነገር መታወቅ አለበት ቶማስ ለምሳሌ 6 ሰዓቱን የሰራው ከምሽቱ 12 ሰዓት እስከ ምሽቱ 4 ሰዓት ቢሆን ከምሽቱ 4 ሰዓት እስከ ንጋቱ 12 ሰዓት ቢሆን ስንት እናደርገው ነበር 1.5 እናደርገው ነበር ማለት ነው በረስት ዴይ ደግሞ ቢሰራ እዚህ ጋር ኦቨርታይሙ ዊክሊ ረስት ዴይ በረፍት ቀናት የረፍት ቀን ምንለው ለምሳሌ ቅዳሜና እሁድ ማለት ነው ቅዳሜና እሁድ ላይ ሰርቶ ቢሆን ኖሮ ስንት እናደርገው ነበር የቶማስን እቺ 2 ሰዓት እናደርገው ነበር ማለት ነው ስለዚህ ይሄ ሬት ማለት መቼ ነው የሰሩት የሚለውን ነገር ለማወቅ ነው የሚያስችለም ማለት ነው ኦቨርታይሙ ከ12 ሰዓት ከምሽቱ 12 ሰዓት እስከ ምሽቱ 4 ሰዓት ከሆነ በ1.25 እናባዛለን ልክ እንደ ቶማስ ማለት ነው ከምሽቱ 4 ሰዓት እስከ ንጋቱ 12 ሰዓት ከሆነ በ1.5 እናባዛለን ያ ማለት የአበበና የጫልቱ ማለት ነው እነሱ የሰሩት በዚህ ሰዓት ስለሆነ ማለት ነው እንደዚሁም በረስት ዴይ ከሆነ ደግሞ በሁለት እናባዛለን ያ ማለት ልክ እንደ ሃኒ ማለት ነው ሃኒ አሁን 4 ሰዓቱን የሰራችው በምን ጊዜ ነው በረስት ዴይ የረስት ዴይ ምንለው የረፍት ቀናት ምንላቸው እነዚህ ቅዳሜና እሁድ ማለት ነው ስለዚህ እነዚህ ነገሮች ሶስቱም መሰረታዊ ነገር ግዴታ መጀመሪያ ሊኖራችሁ ይገባል ማለት ነው ምን ለመስራት ኦቨርታይም ካልኩሌት ለማድረግ ማለት ነው ይሄን ካረጋችሁ በቀላሉ እዚህ ጋር ካልኩሌት እያደረኩ ላሳያችሁ እያንዳንዱ ማለት ነው የመጀመሪያ ካልኩሌት ማድረግ ያለብን ግሮስ ሳላሪ ፔድ ፐር ሃወር ያ ማለት ምን ማለት ነው ተቀጣሪው ሰራተኛ በወር የሆነ ያህል መንከፍለው ከሆነ ያ ማለት በሰዓት ስናካፍላት በሰዓት ስንት ብር ነው መንከፍለው እንደማለት ነው ሌላ ቋንቋ የለውም አሁን እዚህ ጋር አበበ 6055 ብር በወር እንከፍለዋለን ያልን ነው 6055 ምን ከፍለው በወር ነው ካልን አጠቃላይ አንድ ሰራተኛ በወር ውስጥ መስራት ያለበት 240 ሰዓት ነው ብለናል አይደለም አንድ ሰራተኛ በወር ውስጥ መስራት ያለበት 243 ነው 40 ሰዓት ነው ስለዚህ 6055ን ማለት ነው is equal to 6055 ሲካፈል ለ240 ሰዓት ስናደርገው በአንድ ሰዓት የሚሰራውን በቀላሉ ማግኘት እንችላለን ማለት ስለዚህ ስንት ነው የሚሰራው ማለት በአንድ ሰዓት ውስጥ የሚሰራውን ሰው የሚከፈለው ማለት 25.22 ብር ነው እየተከፈለው ያለው ሰውዬ ማለት ነው ልክ እንደዛ የጫልቱንም በወር 3145 የሚከፈላት ከሆነ ሲካፈል በወር 240 ሰዓት መስራው ስለዚህ በሰዓት ስንት ይከፈላታል ማለት ነው 13 ብር ከ10 ሳንቲም ይከፈላታል እንደማለት ነው ስለዚህ ይሄን እያንዳንዱ ሁሉንም እንደዚህ ካልኩሌት ማድረግ አለባችሁ ማለት ነው ልክ የቶማስንም እዚህ ጋር is equal to 4020
ሲካፈል ለስንት ለ240 ማለት ነው ስንት ነው ማለት 16.75 ሳንቲም ይከፈላታል ማለት ነው ልክ የዚህኛውንም የሰይድንም 3145 በወር የሚከፈለው ከሆነ በሰዓት ስንት ይከፈላል ማለት 240 ስታካፍሉት 240 ማለት አጠቃላይ በወሩ የሚሰራው ሰዓት ማለት ነው ስለዚህ በሰዓት 13.10 ሳንቲም ይከፈላል እንደማለት ነው የሃኒንም ልክ እንደዛው አሁንም እዚህ ጋር 7000 ሲካፈል ለ240 ሰዓት ስታረጉ ይሄ እንደሚከፈላት እዚህ ጋር ግሮስ ሳላሪ paid per hour በሰዓት የሚከፈላቸው ምን ያህል ብር ነው የሚለውን ማግኘት እንችላለን ማለት ነው ስለዚህ በሰዓት ይሄን ያህል ከተከፈላቸው እዚህ ጋር ይሄ 25 ብር ከ22 በሰዓት ከተከፈለው ኦቨርታይም ስንት ሰዓት ሰርቷል 2 ሰዓት ሰርቷል ማለት ነው 2 ሰዓት ሲባዛ ሬቱ ደግሞ ስንት ሰጥቶናል 1.5 አልሰጠንም ሲባዛ በስንት በአንድ ሰዓት የሚሰራው ስለዚህ 2 ሰዓት አጠቃላይ የሰራው ነው ሬቱን እዚህ ጋር አስቀምጠናል ሶስቱን እናባዛለን ማለት ነው ስለዚህ ግሮስ ኦቨርታይሙ ስንሰላ ግሮስ ምንለው ታክሱ ካልኩሌት ከመደረጉ በፊት እንደማለት ነው ኢዝ ኢኳል ቱ ይሄ 2 ሰዓት ሰርቷል አበበ ሲባዛ በስንት በ1.5 ሲባዛ በስንት በ25.22 ማለት ነው ኢዝ ኢኳል ቱ ስታደርጉት 75 ብር ከ6 ሳንቲም ሰርቷል ማለት ነው የዚህ የሁለተኛውም ልክ እንደዛው 3 ሰዓት ነው የሰራው ጫልቱ የሰራችው ሲባዛ ሬቱ ስንት ነው 1.5 ነው ሲባዛ አጠቃላይ በአንድ ሰዓት የሚከፈል 13 ብር ከ10 ነው ኢኳል ቱ ስታደርጉት 58 ብር ከ95 ማለት ነው የሌሎችንም ልክ እንደዛው ያደረጋችሁ ትሰራላችሁ ማለት ነው 6 ሲባዛ በ1.25 ሲባዛ በ6 16 ብር ከ75 የሁሉንም እንደዚህ ማግኘት እንችላለን ማለት ነው የሁሉንም 2 ሲባዛ በ1.5 ሲባዛ በዚህ ኢዝ ኢኳል ቱ ይሄንም ልክ እንደዛው ሲባዛ በዚህ ሲባዛ በዚህ አያችሁ አይደል ተመሳሳይ ማለት ነው በዚህ ልክ ምን ማድረግ እንችላለን ማለት ነው ካልኩሌት ማድረግ እንችላለን እሺ እንደዚህ ካልኩሌት ካደረግን በኋላ አሁን ኦቨርታይሙን ግሮስ ኦቨርታይሙን አገኝተናል ስለዚህ ታክስ ደግሞ ማን ኦቨርታይም የሚሰራው እንዴት ነው ታክሱ ኢንካም ታክሱ የሚሰራው ምን በማድረግ ነው ግሮስ ሳላሪው ላይ ይደመራል የግዴታ ማለት ነው ኦቨርታይም ሲሰራ ታክሱ ምን ሰራው ለብቻው አይደለም ካልኩሌት የሚደረገው የግዴታ ከመኑ ጋር ይደመራል ከደሞዝ ጋር ተደምሮ ነው ምኑ የሚሰራው ኢንካም ታክሱ የሚሰራው ስለዚህ እዚህ ጋር ምን መደመር አለብን ኢዝ ኢኳል ቱ የአበበ አሁን ሳላሪው ስንት ነበር 6055 አይደለም ሲደመር እዚህ ጋር የሰራነው ኦቨርታይም ደግሞ ስንት አለ እቺኛው ሁለቱን ኦቨርታይሙንና ግሮስ ሳላሪውን ሁለቱን እየደመራችሁ ካልኩሌት ታደርጋላችሁ የዚህኛውንም ልክ እንደዛው የጫልቱ 3145 ሲደመር 58 ብር ከ97 ኢዝ ኢኳል ቱ ልክ አሁን ይሄኛውን ኢዝ ኢኳል ቱ ብላችሁ ይሄኛው ሲደመር ለእናንተ እንዲገባችሁ ነው እንጂ አንድ ጊዜ አንዱን ከሰራችሁ እንደዚህ ላግ ስታደርጉት ሙሉ ይዞ ይመጣል ለምሳሌ እዚህኛውን አሁን እንደዚህ አድርጌ ይመጣ የሌላውንም አንድ ላይ ራሱ ካልኩሌት ያደርግልናል እንደዚህ ማለት ነው ስለዚህ ይሄን ካልኩሌት ካደረጋችሁ በኋላ ምኑ ነው ታክሮት የምታደርጉት ኢንካም ታክሱ ማለት ነው ኢንካም ታክሱ እንግዲህ ያው እዚህ ጋር በተቀመጠው የኢንካም ታክስ እንትን መሰረት በኢንካም ታክስ ሰንጠረዥ መሰረት ካልኩሌት 6130 ስንት ሬት ያርፋል የሚለውን እያያችሁ ኢንካም ታክሱን ካልኩሌት ማድረግ ነው እኔ እዚህ ጋር ይሄኛው 6967 ከ75 ነው የመጣልኝ የዚህኛውም 338.30 526 ከ70 335 ከ50 112 43 ከ25 ይመጣል ማለት ነው እነዚህ ታክሳቸው ይሄ ነው ኢንካም ታክስ የሚሆነው ማለት ነው እንዴት ነው ካልኩሌት የምታደርጉት ቀላል ነው ያው ታውቁታላችሁ በሚል ነው ይሄ 6130 ምን ሬት ላይ ያርፋል ኢንካም ታክሱን ካልኩሌት እናደርገው 10% ነው 15% ነው 20% ነው የሚለውን እዛው ሰንጠረጁ ላይ ያያችሁ ተቀናሹ አለ ቀናንሳችሁ ኢንካም ታክሱ ታገኛላችሁ ስለዚህ ይሄ ሰው የሚከፈለው ኔት ፔመንቱ በወሩ ምን ያህል ነው የሚለውን ነገር ካልኩሌት ለማድረግ ኢዝ ኢኳል ቱ አጠቃላይ ግሮስ ስንት ነበር የሁለቱ ኦቨርታይም እና የሳላሪ 6000 ምናምን ነበር ሲቀነስ ይሄ ኢንካም ታክስ የሚከፍለው አለ ይሄ ማለት 5162 ብር ከ91 ሳንቲም ይሆናል ማለት ነው ስለዚህ ሌላውንም ልክ እንደዛው የቀነሳችሁ ማግኘት ነው ይሄ ሲቀነስ በኢንካም ታክስ ቀንሱ እቺ ትመጣለች ላግ ማድረግ ነው ሌላውን ለማግኘት ምንም ሁሉንም መስራት አይተበቀበንም እቺኛዋን ይዛችሁ ኤክሰስ ስለሆነ እንደዚህ ስቧት ሁሉንም በቀላሉ ራሱ ይዞልን ይመጣል ማለት ነው ስለዚህ በዚህ መልኩ ኔት ፔመንቱን ማስራት ይቻላል ማለት ነው እኔ ፔንሽንን ጥሮታን ሳልጨምር ነው እዚህ ጋር የሰራውላችሁ ኔት ፔመንቱን የሰራውላችሁ ማለት ጥሮታን ጨምራችሁ ደግሞ እናንተ ኔት ፔመንቱ ስንት ይመጣል የሚለውን 11% እና የ7% ማለት ነው እሱን በመጨመር መስራትና ማወቅ ይቻላል ዋና ነው ላሳያችሁ ዛሬ የመጣሁት በመልኩ ግሮስ ኦቨርታይም እንዴት አድርጎ መስራት ይቻላል የሚለውን ነገር ነው ማለት ነው ለዛሬ ጨርሻለሁ ሼር ማድረጋችሁን አትርሱ ሰላም ሁኑ ቻው